በተለያዩ ተቋማት ፋብሪካዎችና ድርጅቶች ተቀጥረው የሚሰሩ ሰራተኞች የመብትሰት እንዳይፈጸምባቸው በማህበር መደራጀት እንዳለባቸው በተደጋጋሚ ሲነገር ይደመጣል። አሰሪዎችም የሰራተኞችን በማህበር መደራጀት እንደማይፈልጉትና ከስራ እስከ ማሰናበት ድረስ የሚደርሱ በደሎችን እንደሚፈጽሙ ይገለጻል። በዚህ ረገድ ከሰሞኑ በአዲስ አበባ ከተማ አስተዳደር በሚገኝ የግል ትምህርት ቤት ውስጥ የሚያስተምሩ መምህራን የመብትሰት እንደተፈጸመባቸው ለአሃዱ ተናግረዋል። መምህራኑ በአንድነት ኢንተርናሽናል ትምህርት ቤት ውስጥ ከ7 እስከ 16 ዓመት ያገለገሉ ሲሆን የደሞዝ ማሻሻያ ጥያቄን በደብዳቤ ቢጠይቁም ጥያቄያቸውን በቀጥታ በህጉ መሰረት ከመመለስ ይልቅ ትምህርት ቤቱ 5 መምህራንን ከስራ እንዳገደ ገልጸውልናል። ትምህርት ቤቱ በተያዘው ዓመት መጀመሪያ ላይ የትምህርት ቤት ክፍያ ማሻሻያን 100% ለማድረግ ጥያቄ ለወላጆች ያቀረበ ሲሆን ይህን እንዲያደርግ ያነሳሳው ደግሞ የሚከፍለው ደሞዝ አነስተኛ በመሆኑ ልምድ ያላቸውን መምህራን እያጣ መሆኑን በመግለጽ ነው። ይሁን እንጂ ለመምህራኑ ደሞዝ ሊጨምር ቃል ከገባው ከ60% በላይ ጭማሪ የተደረገው ግን ከ10 እስከ 15% ብቻ በመሆኑ ካለው የኑሮ ውድነት ጋር ሲነጻጸር በቂ አለመሆኑን መምህራኑ ቅሬታቸውን ለአሃዱ እንዲሲሉ አሰምተዋል። ከመማሪያ መጽሐፍት ጋር ተያይዞ ምንም አይነት የተማሪዎችም ይሁን የመምህራን መርጃ መጽሐፍት የሉም። ይህ ባልሆነበትና ቃል የተገባልን የደሞዝ ጭማሪ ባልተደረገበት ሁኔታ መብታችንን ስንጠይቅ ነው ለመሰናበት የበቃ ነው ብለዋል። አንድነት ኢንተርናሽናል የምንሰራ አስተማሪዎች በተለይ በጣም ከረጅም አመታት በፊት የተቀጠረን ሰራተኞች በጣም ባነስተኛ ደሞዝ ነው የምንሰራው እና አዲስ ማርኬት ላይ ሲቀጥሩ ከኛ በተሻለ ነው ሰራተኛ እየቀጠሩ ያሉትና ደሞዛችንን አጀስትመንት ሰሩልን ከወላጆች ጋር ይሁን ወላጆች ራሱ የኛን ችግር ተረድተው የትምህርት ቤት ክፍያ ጭማሪ ሲያረጉ ለመምህራን ደሞዝ ይጨመርላቸው ተብለው ተስማምተው 60 እስከ 100% ለአስተማሪ ደሞዝ በዚህ አመት በ2016 እንደሚጨምሩ ቃል ተገብቶልን ነበር። እኛም ይሄንን በመጠባበቅ ያው ክረምቱ ማለፈ የስራ አማራጮችን እንኳን ለማየት እንተናላለን። በቃ ቅምት አጋማሽ አካባቢ ምን ይሉናል ተብስበው ጠርተውን ከ10 እስከ 15% ነው ደሞዝ ምን ጨመረላችሁ ከ10 እስከ 40% አሉ። ግን አብዛኛው ሰራተኛ የተጨመረለት ከ10 እስከ 15% ባለው ሬንጅ ውስጥ ነውና ይሄ ነገር በጣም ቅሬታ አስነሳ በአስተማሪው መሐከል። ምክንያቱም ምንድነው በተለይ አሁን በዚህ አመት ነው አዲስ ካሪኩለም የተተገበረ ነው ትምህርት ቤት ውስጥ ፒርሰን የሚባልና ምንም የማስተማሪያ ሪሶርስ እንኳን ሳይሰጡን ነው ያስተማረን ያለነው። እኛ በራሳችን ድካም በራሳችን ጥረት ማቴሪያሎችን እየፈለግን ከኢንተርኔት ነው እየሰራን ያለነውና በጣም ተጨንቀን ነው በቃ ያንን ትምህርት ቤቱን ከቨር ለማድረግ እየሰራን የነበረው። ምንም መጻፍ አልነበረም። ምናልባት አሁን በ2 በ3 ቀን ውስጥ ያመጡት መጻፍ ካልሆነ በስተቀር ምንም ሪሶርስ አልነበረንም ለማስተማሪያ ማለት ነው። መረጃ አለ ለሱ ማለት ነው ወላጆችን ዲል ሲያረጉ ማለት ነው እናንተ ከዚህ ፐርሰንት በተጨመሩ ለመምህራኖቻችን ከፍተኛ ጭማሪ እናረጋለን ኢንተርናሽናል ስታፎችን እንቀጥራለን እንዲህ ያሉ ዲል ያደረጉት ነገር መረጃው አለ። 2 ከሃይ ስኩል መምህራን እኔ ከፕራይመሪ ነኝ 2 ደግሞ ከኬጂ አንድ ላይብረሪያና አንድ ደግሞ ኬጂ አስተማሪናት እኛን እየተባረሩ ተገመንግስታዊ መብታችንን ነው ትምህርት ቤቱን መጠየቅ ማለት ነው። ጠየቅን እስከ 10 ቀን ውስጥ ትምህርት ቤቱ ምላሽ እንዲሰጠን እነዚህ ነገሮች አልተሟሉልንም የምናስተምርበት ማቴሪያል አላቀረባችሁልንም ደሞዛችን በገባችሁ ቃል መሰረት አልተገባንም። እኔ 13ኛ ዓመቴ ነው ቤቱ ክፍያ ሲጨምር 100% ክፍያ ጨምሮ ኢንፋክት 100% ጨምሮ ወላጆችን የጠየቀው ለመምህራን አቻ የሆነ ክፍያ ለማድረግ ነበር። በአላቸው ደጋግመው ነግረውናል። በዚህኛው አመት ሳይሆን እንደገና በወላጅ መምህራን ተማሪዎች ህብረት የተለያዩ ስብሰባዎች ትምህርት ቤቱ አቅርብ ጊዜ ነሐሴ አካባቢ ጀምሮ እስከ መስከረም ባለው ጊዜ 60 እስከ 70% ጭማሪ እንደሚያደርግ ቃል ገብቶ ነበር። ማረጋገጫ ደግሞ ከፒቲኤስዩ ማግኘት ይቻላል። ግን ያን ቃል በገባው መሰረት ጭማሪውን ላረግ አልቻለም። ያደረገው ጭማሪ ስለይ ከ10 እስከ 15% ያልበለጠ ምናልባት የተወሰኑ ባያዝ አለው አሁን አጨማመሩ ራስ የተወሰኑ ሰዎች የተወሰነ 2 3 4 ሰዎች ስፔሻል አይነት አጨማመር ሊደረግ ይችላል። ብዙሃኑ ራተኛ የተጨመረው ጭማሪ ከ15% ነው። አይነን በመያዝ መምህራን በተለያየ ጊዜ ለአፍሪካ አስተዳደር ጥያቄዎችን ሲያቀርቡ ቆይቷል። የደሞዝ ጭማሪው በአግባቡ እንዲደረግ ቃል በተገባው መሰረት እንዲደረግ ጥያቄዎች ቀርበው ነበር። ስብሰባ ተደረገ። ስብሰባ ላይ የቀረቡ ሐሳቦችን በሙሉ አሰባስበን ባንድ ላይ ጠርዘን ለትምህርት ቤቱ አስገባን። ከጥያቄዎቹ መካከል አንደኛው ምንድነው ደሞዝ ጥያቄው ቃል የተገባው ይፈጸም። ሁለተኛ ደግሞ የመማሪያ መጽሐፍትና የመምህሩ ጋይድ ቡክ የሚባለው ቲቸርስ ጋይድ እነሱ እንዲሟሉ በእርግጠኝነት ምነግርሽ እኛ እንግዲህ አርብ ነው አሁን ያለፈው አርብ ነው ከትምህርት ቤት የተባረርነው። እስከዛ እስከ አርብ ድረስ መምህሩ መጽሐፍ እጁ ላይ አልነበረም። መምህሩ ላይ እጅ ላይ ገባ መጽሐፍ የለም። soft copy የሚባል ነገር አለ ሆነ active learning የሚባል ፕላትፎርም እሱ ላይም አክሰስ ማድረግ የሚቻሉ መጽሐፎች የተወሰኑ ናቸው ከኔ ጋር ያሉት እስከ 13 አመት 14 አመት ያገለገለ አንደኛው እንደውም የላይብረሪ ባለሙያ 16 አመት አገልግላለች አሃዱም የወላጅ ኮሚቴ አባላትን ስለ ጉዳዩ ታውቃላችሁ ወይ ሲል ጠይቋል የወላጅ ኮሚቴ ተወካዮች በመላሻቸው ትምርት ቤቱ የክፍያ ጭማሪ ሲጠይቅ ዋናው ምክንያቱ የመምህራን ደሞዝ አናሳ ነው ለመጨመር አስበናል የሚልና የተማሪዎች የመማሪያ መጽሐፍት ለማሟላት እንደሆነም እናውቃለን ብለዋል ይሁን እንጂ ለመምህራኑ ደሞዝ ካለመጨመሩም ባለፈ የተማሪዎች መማሪያ መጽሐፍ 45 ቀናት ውስጥ ለማሟላት ቃል ቢገቡም አለመሟላቱን አንስተው ያ በመሆኑ ደግሞ የመማር ማስተማር ስራው ላይ ጫና ማሳደሩን ገልጸዋል ያሉት ምትዘጉዳይ በተደጋጋሚ ወላጆች 5-6 አመታት ምጥራቱን እንዲያሻሽሉ ተደጋጋሚ ጠይቀው ፐርሰንትሊ በግሌ 8 አመት ያህል ከትምህርት ጋር ቆይቻለሁ ልጆቼ አስተምራለሁ በቅርብ ጊዜ የትምህርት ተቋም እየወረደ ነው የመጣው ይባስ ብሎ ደግሞ ካለፈው አመት ወዲህ ራሽ የልጆች ራስ የላቸው አዲስ ካሪኩለም አዶፕት ተደርጎ ከዛ ካሪኩለም ጋር ተያያዘ ምንም አይነት ራስ የሚሆኑ መጽሐራን ቸስ ጋር ያላቸው ኮምፕሊትሊ ይሟላ አመቱ ከመጀመሩ በፊት ብዙ ከትምህርት ጋር ውይይትና ደግነታ ተንያተምሩን አክፍያ ያርሙን ያጠሩት እንኳን አንኛ ለተማሪዎች መጽሐፍ ቁጥር ከመሳሰሉ ወርክቡክ ከመሳሰሉ ሰፖርት ማቴሪያሎችን እናስመጣለን በሁለተኛ ደረጃ ደግሞ መምህራን ጥራት ያላቸው መምህራን ያላቸው መምህራን እንዳይለቁብን ሌሎችንም ለመጠር የሚያስፈልገን ለሙዛቸውን ከ60% ከ100% እንጨምራለን ለምን ቆም 75% የሚጨምር ተደረገ አቨሬጅ ከ120 ሺህ እስከ 150 ሺህ ነው ከፍለው እንግዲህ አራት ወር አለፈው ድምቀት ጀመረ መጽሐፍ የለም ለመምህራን የተገባው ቃል 60% ተባለው ቀርቶ 10% በላይ አልጨመሩ ለዚህ ለሞይ ይደራታቸው መምራን ፕሮቫይድ ያደረጉ ነው ይላል ችግሩ የጀመረው ከጥቂት አመታት ወዲህ ነው ከ4-5 አመታት ወዲህ ቤቱ በጣም ጥሩ ትምህርት ቤት ነበር የተሻለ ደረጃ ነበረው ነገር ግን አመት ወዲህ ብዙ ችግሮች በትምህርት ቤቱ ላይ ተስተዋሉ መጥተዋል ይሄንንም ከትምህርት ቤት አስተዳደር ጋር ተጋባ ማለት ለመስጣት አብሮ ለመስራት በተደጋጋሚ ስንሞክር ነበር ነገር ግን ከመሻሻል ይልቅ ነገሩ እየባሰበት ያስተዳደር ኃላፊዎች ትምህርት ቤቱ ራቸውን በመልቀቅ ብዙ ችግር እየተስተዋለ ነው በዚህ አመት የ100% ጭማሪ ሊያደርግ ወስኖ የመመሪያ መሰረት ወላጅና ወያይት ለነበረበት ወላጅ ጋር ስለሚያይ ላላ ጉባኤ አንድም ሁለት ጊዜ ባለመስማማት የነሱን ጥያቄ ውድቅ አድርጎ ተበትኗል ሆኖም ግን በመጨረሻ ሶስተኛ ስብሰባ ተደርጎ ያቀረቡት አንድ ምክንያት ምን ነበር በየአመቱ ብዙ አስተማሪዎች ከ10 አመት በላይ ልምድ ያላቸው አስተማሪዎች የለቀቁብን ስለሆነ ለነሱ የደሞዝ ጭማሪ ስለምናደርግ ይሄንን የ100% ጥያቄ ወደ 75% አወርደው 75% ጭማሪ እናደርግ ብለው ባቀረቡት መሰረት ወላጆች ይሄንን ተቀበለ ነገር ግን የተቀበለበት ኮንዲሽን ምንድን ነበር ለአስተማሪዎች ከ60 እስከ 100% ጭማሪ እናደርጋለን የደሞዝ ጭማሪ እናደርጋለን ብለው በትምህርት ቤቱ ሲኢኦ በኩል ቃል ተገባ ማለት ስለዚህ ወላጅ ይሄንን በመስማማት ለአስተማሪዎች ጭማሪ እንደሚደረግ በመተማመን የ75% ጭማሪውን ተቀብሎ የትምህርት ዘመን ተጀመረ ከዛ በተጨማሪ ባለፉት 2 አመታት ትምህርት ቤቱ ያለምንም መማሪያ መጽሐፍ ነው የተማሩ ያሉት ልጆቻችን ይሄም በጣም ትልቅ ጥያቄ ስለሆነ ይሄንን መጽሐፍ ምንድነው የምታደርጉልን የሚል ጥያቄ ስለነበረው በዛው ስብሰባ ላይ ትምህርት ቤቱ ሲኢኦ 45 ቀን ውስጥ እነዚህ መጽሐፍ ከውጭ አስገብተን እናቀርባለን ብለው ቃል ገብተው ነገር ግን እንዳቸውም ቃል የተገቡ ነገሮች መሬት ላይ አልወረዱም አዶም ከመምህራኑ እንዲሁም ከወላጅ ኮሚቴ የተነሳበትን ቅሬታና ጥያቄ መሰረት በማድረግ አንድነት ኢንተርናሽናል ትምህርት ቤትን በጉዳዩ ላይ ምላሽና ማብራሪያ እንዲሰጥ ጠይቋል። የትምህርት ቤቱ ዋና ስራ አስፈጻሚ ኢንጂነር ሳባታሮን በመላሻቸው በተማሪዎች ላይ የክፍያ ጭማሪን ሰንጠይቅ የደሞዝ ማሻሻያ ለማድረግ ቃል አልገባንም ሲሉ ተናግረዋል። የመማሪያ መጽሐፍትንም ለማስገባት የተጠየቀው ገንዘብ ከፍተኛ በመሆኑ እሱን ማድረግ አለመቻላቸውንም ገልጸዋል። የፒርሰን ካሪኩለም አዲሱን ካሪኩለማችን በተመለከተ መግለጫ በሰጠንበት ቀን እኔም ነበርኩኝ ወላጆች ተጠርተው እኔም ወላጅ ስለሆንኩኝ ተገኝቻለሁኝ በ45 ቀናት ውስጥ አቅራቢው ድርጅት በ45 ቀን ውስጥ እኛ ገንዘብ ከከፈልነው በ45 ቀናት ውስጥ እንደሚያቀርብ ይሄንን ለወላጆች ተገልጿል። ይሄንን ለማድረግ ግን ወጪው ከፍተኛ ስለሆነ ወላጅ ተባብሮ ያንን ወጪ መካፈል አለበት። የተሰጠን ዋጋ ግምት የዋጋ አቅርቦት ወይም ኮቴሽን 82.5 ሚሊዮን ብር ነው። ድርጅቱ ወይም ትምህርት ቤቱ 82.5 ሚሊዮን ብር አውጥቶ መጽሐፍ የሚገዛበት በጀትም አቅምም የለውም። ከዛም በተጨማሪ የመጽሐፍ ማስመጣት ፈቃድም የለውም። ስለዚህ ለሶስተኛ ወገን በአቅራቢ ነው መጠቀም ያለበት። 4 መምህራንና 1 ላይብረሪያን የሥራ ውል ማቋረጥ ተደርሶባቸዋል። የሆነበት ምክንያት በሌሎች ሶስተኛ ወገኖች በተቀነ የተነባበረ ሁኔታ ጋጽሞል የሚባል ስብሰባ አደራጅተው በጣም ጥቂት መምህራን ተገኝተው የነበሩትን የመምህራን ተወካዮች ሽረን እኛ ተመጠናል በሚል እውቅና ባልሰጠሁበት ሁኔታ ብሎ የስብሰባው ለጧት ሌት ነው ኢንፎርሜሽን የደረሰው ፖስት አድርጓል። ጥቂት መምህራን ተሰብስበው ሄደው ተመራጠናል ብለው መጡ። ተመራጠው ከመጡ በኋላ ላይ የሚያጋባ ሰነድ አድርገው ትምህርት ቤቱን የማስጠንቀቂያ ዳቤ ይዘው መጡ። ጤናማ የመማር ማስተማር ኢንቫይሮመንት እንፈጥራለን በሚል ተቋሙ ያንን ውሳኔ ወስዷል። አህዱም ከመምህራኑ የተነሳውን ጥያቄና ቅሬታ መሰረት በማድረግ በጉዳዩ ላይ ይመለከታቸዋል ያላቸውን አካላት ማነጋገሩን ቀጥሏል። የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር ስራ አስኪያጅ አብርሃ አጽባሃ በመላሻቸው ትምህርት ቤቶች የተማሪዎችን ክፍያ ስላሻሻሉ የመምህራን ደሞዝ ይጨምራሉ ማለት ሳይሆን ስምምነት ላይ የተመሰረተና በውላቸው መሰረት ብቻ የሚፈጸም እንደሆነ ተናግረዋል። የትምህርት ቤት አገልግሎት ክፍያ ተጨመረ የመምህራን ደሞዝ ይጨምራል ማለት የለም። ቢያንስ መመሪያ ክፍያ ቢጨምርም ባይጨምር በእያንዳንዱ አመቱ ሊጨምር ይችላል ወይም በየሁለት አመቱ ሊጨምር ይችላል። የግድ ስለጨመርክ እዚህ ጋር ጨምር አይባልም። ስምምነት ነው ከሬጉላቶሪ ኤጀንሲ ይሄንን በበላይነት የሚያስተዳድር ኢንተርናሽናል ስኩልስ ሆኖ ትምህርት ሚኒስቴር የሚያስተዳድራቸው በእኛ አንደርስታንዲንግ ግን የግድ አይደለም ታራራል አይደለም ስምምነት ነው። በዓለም አቀፍ ደረጃ ተብለው የተመዘገቡ ትምህርት ቤቶችን የሚቆጣጣረው የትምህርት ሚኒስቴር እንደመሆኑ ይህን ጉዳይ እንዴት አይቶታል የሚለውን ጉዳይ ለማጣራት አህዱ ተደጋጋሚ የስልክ ሙከራዎችን ቢያደርግም ምላሽ ሳያገኝ ቀርቷል። የትምህርት ጥራትን ለማረጋገጥ ከሚያግዙ ጉዳዮች ውስጥ አንዱ ልምድና እውቀት ያላቸውን መምህራን ማብዛት ነው። ስለሆነም ከደሞዝና ከተለያዩ ጉዳዮች ጋር ተያይዞ የሚታዩ ክፍተቶችን ማስተካከል እንደሚገባም ይጠበቃል።